የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም ቅርስነት ያበረከተችው በየዓመቱ ጥር 11 ቀን የሚከበረው የጥምቀት የአደባባይ ክብረ በዓል መልከ ብዙ ትዕይንቶች አሉት። ከሃይማኖታዊ እሴቱ ባለፈ ማኅበራዊ መስተጋብሩ፣ ባህላዊ አለባበስና ትውፊታዊ ክዋኔዎቹ ልዩ ለዛ ይሰጡታል የጥምቀት በዓልን። ጥምቀት በምዕመናኑ ዘንድ በተለይ በወጣቶች በየዓመቱ የሚናፈቅ ማኅበራዊ ገጽታዎች አሉት። በቤተክርስቲያኗ የገዳማት አስተዳደር መምሪያ ምክትል ኃላፊ መልአከ ሕይወት ቆሞስ አባ ወልደ ጊዮርጊስ ታዬ በዓሉ የክርስቶስ ጥምቀት መታሰቢያ ሥርዓት ነው ይላሉ። ጥምቀት የዕዳ ደብዳቤያችን የተደመሰሰበት፣ የእግዚአብሔር ልጅነት ያገኘንበት፣ ሰው ከማየ ዮርዳኖስ ከስሉስ ቅዱስ ከአብራ ከመንፈስ ቅዱስ ሁለተኛ ልደት ይወለዳል። ከእናት ማኅፀን አንድ ነው። ሁለተኛ ይሄ ለክርስቲያኖች ሁለተኛ ልደት በአርባ ቀን ወንዱ በሰማንያ ቀን ሴቷ የተወለዱበት ነው። ይህን ምሳሌ አድርገን ጌታችን ኢየሱስ ክርስቶስ የተጠመቀውን ጥምቀት በዓለ መታሰቢያውን ደግሞ እንደዚህ ስናከብር ጥምቀት ለክርስቲያኖች እጅግ ውብና ማራኪ በዓመት አንድ ጊዜ የሚገናኙበት ትልቅ የአደባባይ በዓል ነው። ከጥንት ጀምሮ በየዓመቱ የሚከበረው ጥምቀት ከሃይማኖታዊ እሴቱ ተሻግሮ በዓለም ቅርስነት የተመዘገበ የአገር ሀብት ሆኗል ብለዋል መልአከ ሕይወት ቆሞስ አባ ወልደ ጊዮርጊስ ታዬ። በአዲስ አበባ ዩኒቨርሲቲና በሌሎች ትምህርት ተቋማት የዕብራይስጥ ቋንቋና የሥነ ጥበብ መምህሩ ዶክተር ኢያቄም ፒየርሱን በዓሉ የሕዝብ አንድነትንና ትስስርን የሚያሳይ በመሆኑ በኢትዮጵያ እሴቱ ሳይደበዝዝ መከበሩን ቀጥሏል ብለዋል። በዓሉ በጣም የሕዝብ አንድነት የሕዝብ ትስስር በትንት ዋርስ ያሳያል እና እንዴት ከኢትዮጵያ ከኦርቶዶክስ ዓለም ጋር የተያያዘ ነች እና በጣም የህዝብ ፍቅር የህዝብ ተስፋ ለወደፊት ያሳያል። የኪነ ጥበብ ባለሙያው አርቲስት ንብረት ገላው በበኩሉ የጥምቀት አከባበር ስርዓት የኢትዮጵያውያን ጥበብ የሚንጸባረቅበት፣ በሚስጥርና በጥበብ የሚከወኑ ሁነቶች ከሚታዩበት አደባባይ በዓላት መካከል አንዱ መሆኑንም ተናግሯል። ጥምቀት ከአምልኮ ባሻገር ያለው የአከባበር ክዋኔ በዘመናዊ ትምህርት የማይገኝና በርካታ አይነት አገር በቀል ትዕይንቶች የሚስተናገዱበት በመሆኑ የጥበብ አቅም ማሳያ አውደ ጥበብ ነው ይላል አርቲስት ንብረት ገላው። የአደባባይ በዓላቶቻችን አንደኛ አምልኮ እየፈጸምን ያለን እኛ እግዚአብሔርን ሀሌ እያልን ነው ያለን። ሁለተኛ ደግሞ ምንድን ነው የምናደርገው? ጥበብ ነው የምንሰብከው። ቢዩቲው በጣም ያምራል። ዩመሩ ኬሮግራፈሩ በጣም በጣም የተለየ ነው። ማንም የተማረ ሰው ይህንን ነገር ሊያመጣው አይችልም። በዓለም ትምህርት ልታመጣው የማትችለው ነው። በዝም ብሎ እውቀት የሚመጣ አይደለም ጥበብና፣ እነዚህ የአደባባይ በዓላቶች ደግሞ ምን ያህል የጥበብ አቅም እንዳለን ማሳያ አውዶቻችን ስለሆኑ በዛ መልኩ ነው ኪነ ጥበብና የአደባባይ በዓላቶቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአደባባይ በዓላቶችን የምገልጣቸው። ጥምቀት ከእምነቱ ተከታዮች አምልኮ ባሻገር በኢትዮጵያ ወካይ የዓለም ቅርስነት በመመዝገቡ የአገር የጋራ ሀብት ሆኗል ብሏል አርቲስት ንብረት ገላው። ዘገባው የኢትዮጵያ ዜና አገልግሎት ነው። Thank you.